አባሌ ሁ በሐሳ ላይ እንደ ታዛሪ ፈሳ ላይ ዞት ኮማንዳንት እንደ ታዛሪ ፈሳ ላይ ንጎለ ቱ ኩዌሽ እንደ ታዛሪ ፈሳ ላይ አዮ ቲዞ ደ ኮማንዳንት ሲርቲ ቻዮ አዮ ቲሽ ፕሬ ደ ቱረስ ዱገ ጎዶ ይየት ነ ኮዴ ገሳይ በጃሽ ማይ ቲቪና ንሪየት ለዶኒ ሙን ካርጎን Apelli fundit mbaroj, ju lutem një minutë heshtje.